ጤና ይስጥልኝ። ከድሬቲዩብ ሺወንዙ መላኩ ነኝ። ምዕራባውያንን ሲቀላ የነበረው የአይኤስ አባል ማንነት ታወቀ። አሜሪካዊውን ጋዜጠኛ ስቴፈን ሶትሎፍን ጨምሮ ሁለት የብሪታንያ ዜጎችን በሰይፍ የቀላው የአይኤስ ታጣቂ ትክክለኛ ማንነት ይፋ ሆኗል። ጂሃድ ጆን በሚል ስያሜ ይታወቅ የነበረው ግለሰብም ሞሐመድ ኢምዋዚ በሚባል ስም እንደሚታወቅ ቢቢሲ ደርሼበታለሁ ብሏል። ግለሰቡም በትውልድ ኩዌታዊ ሲሆን በዜግነት ግን እንግሊዛዊ ነው ተብሏል። በግምት እድሜዎቹ 20ዎቹ ቤት እንደሆነ የተነገረለት ሞሐመድ ኢምዋዚ በእንግሊዝ ዌስት ሚኒስትሪ ዩኒቨርሲቲ ኮምፒውተር ሳይንስ እንደተማረም ተነግሯል። ከሶስት አመት በፊት ወደ ሶሪያ ታጣቂ ቡድኖች ሊቀላቀል ሲጓዝም በወቅቱ ጽንፈኞችን የመቀላቀል አዝማሚያ እንደነበረው የብሪታንያ የደህንነት መስሪያ ቤት ያውቃል የተባለ ሲሆን የእንግሊዝ ደህንነት ግን በጉዳዩ ላይ አስተያየቱን ከመስጠት ተቆጥቧል።